በዓለም አቀፍ ደረጃ ዛሬ የተከበረውን የሴቶች ቀንን ማርች 8 ምክንያት በማድረግ የፋሽስት ቡድኑ የቀድሞ የሴቶችና ሕጻናት ሚኒስትር ወይዘሮ ፊልሳን አብዱላሂ እንዳሉት ላለፉት ወራት የተካሄደው የጀኖሳይድ ጦርነት የትግራይ ሰላማውያን ዜጎችን ከታጣቂ ኃይሎች ጋር ባለየ ሁኔታ እንዲጨፈጨፍ ተደርጓል ብለዋል። የበዓሉ ትኩረት በትግራይ ሴቶች ላይ የደረሰውን ጥቃት ለመቃወምና ወንጀል ፈጻሚዎች እርምጃ እንዲወሰድባቸው ትኩረት ማድረጉ ለመድረኩ እንደሚመጥን ገልጸዋል። ወይዘሮ ፊልሳን በአሁኑ ጊዜ የሚዲያ ነጻነትን ከሚጋፉ በርካታ የዓለማችን ሀገራት መካከል ኢትዮጵያ፣ ኤርትራና ሩሲያ በግንባር ቀደምነት ይጠቀሳሉ ያሉት ወይዘሮ ፊልሳን በትግራይ ሴቶች ላይ የደረሰው ዘግናኝ ግፍም እንዳይጋለጥ የሚዲያ ነጻነት መታፈን አንዱ ምክንያት መሆኑን ገልጸዋል። We have seen the lack of free media in Russia, Ethiopia, and Eritrea, keeping citizens under complete darkness. በአሁኑ ወቅት ጦርነት በሚካሄድባቸው ሀገራት የሚዲያ ነጻነት መታፈን ይታያል። በጦርነቱ ላይ ነጻ የሚዲያ መረጃ ፍሰት አለመኖር በተግባር ማየት ችለናል። በተለይም በኢትዮጵያ፣ ኤርትራና ሩሲያ ይህንን በእጅጉ ይታያል። ይህንን ደግሞ ዜጎች በጨለማ ዓለም ላይ ኑሯቸውን እንዲገፉ አድርጓል። እውነታው ይህ ነው። ኢትዮጵያ ውስጥ የሚዲያ ነጻነት በመታፈኑ ምክንያት በተካሄደው አስከፊ ጦርነት በትግራይ ሴቶች ላይ የተፈጸሙ ግፎች እንዳይጋለጡ መንገድ ዘግቷል ብለዋል ወይዘሮ ፊልሳን። 16 months long Ethiopian conflict has shown the savagery of sexual violence and barbarism that women suffer in war. ኢትዮጵያ ውስጥ ላለፉት 16 ወራት በተካሄደው አስከፊ ጦርነት የትግራይ ሴቶች ዘግናኝ በሆነ ግፍ እየተሰቃዩ ነው። በጾታዊ አመጽና በሌሎች ግፎች ሴቶች እየተሰቃዩ ይገኛሉ። የሴቶችና ሕጻናት ሚኒስትር በነበርኩበት ጊዜ ወንጀል የተፈጸመባቸው ሴቶች በመቀለ ከተማ ለመጎብኘት እድል ገጥሞኝ ነበር ያሉት ወይዘሮ ፊልሳን በፋሽስቱ ቡድን ቸልተኝነትና ሆን ብሎ ጥቃት ለማድረስ በማሰብ የተከናወነ በመሆኑ በርካታ ሴቶችና ሕጻናት በፋሽስት የአብይ ቡድንና በአምባገነኑ ኢሳያስ ወታደሮች ጾታዊ አመጽ ደርሶ ባቸው ሲሰቃዩ ተመልክቻለሁ ብለዋል። ከመካከላቸውም የ10 ዓመት ህጻናት እንደሚገኙባቸውና አብዛኞቹም በፌስቱላና በሌሎች በሽታዎች ተጠቅተው እንደነበር አስታውሰው ሁኔታው በወቅቱ ለአብይና ለብልጽግና ባለስልጣናት ሪፖርት ቢያቀርቡም ችግሩ እንዳይነገር መታፈኑና ከባለስልጣናቱ ከፍተኛ ተቃውሞ እንደገጠማቸው ገልጸዋል። ትግራይ ውስጥ የተካሄደው ጦርነት እጅግ ዘግናኝ፣ ዘርን መሰረት ያደረገ እንደነበርና ሰላማዊ የትግራይ ህዝብን ከተዋጊ ኃይል ጋር ያለምንም ልዩነት እንዲጠፋ የተሴረበት ክስተት ነበርና ስራዬን ለመቀጠልና ሰብአዊ ባህሬን ለሽያጭ ለማቅረብ ፍጹም ሞራል አልነበረኝም ሲሉም ገልጸዋል። ኢትዮጵያ ውስጥ በሀገሪቱ ስላለው ግጭትና ጦርነት እጅግ አጠራጣሪ የሆኑ ሁኔታዎች አሉ። የፖለቲካ አለመረጋጋት፣ በቀላሉ ሊፈነዳ የሚችሉ የተለያዩ ችግሮች፣ የዘር ግጭት፣ ረሃብ፣ ድርቅ፣ ሊታረቁ የማይችሉ ዋልታረገጥ የፖለቲካ አመለካከቶችና የሀገሪቱ ኢኮኖሚ ጥያቄ ውስጥ የሚያስገቡ ሁኔታዎችን ይታያሉ። በከበባና ክልከላ ምክንያት በትግራይ ህዝብ የተፈጠረውን ሰብአዊ ቀውስ ለመፍታትም አፋጣኝ እርምጃ ያስፈልጋል ያሉት ወይዘሮ ፊልሳን በተለይም በአሜሪካ መንግስት ተግባራዊ እንዲሆን የወጣው ረቂቅ ኤችአር 6600 እጅግ ጠቃሚ መሆኑን አብራርተዋል። The current table sanction bill HR 66 by the US government is a vital for peace and security for Ethiopia. በቅርቡ በአሜሪካ መንግስት ተግባራዊ እንዲሆን የታቀደው ኤችአር 6600 ማዕቀብ ተግባራዊ ከተደረገ ኢትዮጵያ ውስጥ ዘላቂ ሰላምና ደህንነት ለማረጋገጥ ያስችላል። የእንግሊዝ መንግስትም ተመሳሳይ ማዕቀብ በኢትዮጵያ መንግስት ሊወስድ ይገባል። ይህ ከሆነ ኢትዮጵያ ውስጥ ዘላቂ ሰላምና ደህንነት ለማረጋገጥ ያስችላል።